Thank you.
ولكن باسوس گبا باورس گبا کد باورس تیش مگیا ولی
ገበያ ውስጥ በቃ ሙዚቃ ነው መንገዱ ላይ በተለይ ሮክ ላይ በጣም እንደዚህ አይነት ነገር የተለመደ ነው ለዛው የሚችሉ በጣም ጎበዝ ጎበዝ ሙዚቀኞች እዚህ ሀገር ጋር አልተለመደም እኛ ሀገር ከራራ አንድ ሰው ይያሉ መገናኛ አካባቢ ከዛ ቀጥሎ አንተ ደግሞ ወክ ያረክ እየተጓዝክ ትጫወታለህ ማስታወቂያ ትሰራለህ አሁን እቺ ከራር ላይ የተለጠፈችው ስፖንሰር ነው አዎ የተለጠፈችው ሎጎ ሎጎ የፕላቲኒም ስፖንሰር ነው ይሄ የኔ ያ ፕላቲኒም ስፖንሰር ነው ግን ሌሎችም ደጀኖች ነበሩ ቁጥራቸው ብዙ ሰፖርተሮች አሉኝ በዚህ አጋጣሚ ያው መሰረታዊ ቼንጅ የሚባለው ላይ ነው እንጂ ዘለለልት ነው የሚባለው ጉዳይ ላይ ችግር ስለዚህ በዚህ ሰዓት ዋና ስራ መንገድ ላይ ሙዚቃ እየሰራ ማስታወቂያና ሰዎች ማዝናናት ማዝናናት ነው ማስታወቂያ መስራት ሰማለው ምን ልለው የተለያየ ነው አሁን እንትና እዚህ ጋር እንትና ማን ነው የሙዚቃ አስተያየት ነው ብል የሙዚቃ እንትኑ ሮድ ሾው ኮንሰርት ተንቀሳቃሽ ራዲዮ ጣቢያ የጎዳናው አዝናኝ አሁን ታዛ መጽሔት የጎዳና አዝናኝ ብሎኛል ሪፖርተር ጋዜጣ የተንቀሳቃሽ ራዲዮ ጣቢያ ብሎኛል ሌሎችም ቴሌቪዥኖች ምናምን ለቃ ስም ይሰጡታል ግን ኢንተርቴይንመንት እና ፕሮሞሽን መንገድ ላይ አዝናናለሁ አስተዋውቃለሁ በቴሌቪዥን ብቻ ስለሚያዩኝ አያገኙኝም ብዬ ውሸት አላወራም እኔ ውሸት ብናገር ማስተዋቂያ ላይ ማለት ነው በቀላሉ መኮርኮም መፈንከትም ይችላል ልጅ የኔ ማስተዋቂያ ላይ ይችላል ኦኬ ተቪዚብል ነው በአካል ተገኝቼ የሶሻል ሚዲያውም ሆነ የዓለም አቀፍ ሚዲያው ትርፍ ነው በአካል ነው የምሰራው ማስተዋቂያ ደግሞ ቢትሩስ ካልሆነ ራሴን ነው ማጋለጠው ማለት ነው ልክ ካልሆነ ማለት ግዴታ ነው ልክ መሆን አለበት ግብር ከፋይ ምናምን እንደዚህ እንደዚህ ያቀማቸው መጠን እና አሰበ ጥራቱን የምትለው አይ ለጥራቱ ለምሳሌ በዚህ መስኮት ላይ ማለት ነው ብዙ ዝርዝር አላወራም ባለ ድርጅት ስም ብቻ ነው የምጠራው ድርጅት ስም ብቻ ከመጥራት ውጪ ታይም ውድነት የጊዜ ውድነት ስለሚታሰብ እገሌ እንደዚህ ብሎ ሌላ ፍሬምወርክ አልሰራም ድርጅት ስም ብቻ ከጠራ ይበቃኛል የኔ ስፖንሰሮች አንድ ዘፈንትልና ከዛ እንደገና ማስታወቂያ አንድ እስቲ አንድ ልሞክረው እንዴት ነው አብልትራ ይሞክራለሁ እና ስናገር የማስታወቂያ ሲስተሜን በዚህ አጋጣሚ ስለ ሙዚቃ በትክክል ዘፈነም ስላሉኝ ዘፈን አይችልም ስላሉኝ ለእኔ ምንም ስላደነቁኝም ስለጠሉኝም ስላሉ ገብቷል የኔ እንትን ፍልስፍ ወደዱኝ አልወደዱኝ አለው አይዲያ ይዤ መጥቻለሁ ማስታወቂያ እንደዚህ እርጥም መሆን አለበት ዝም ብሎ ቆሞ ብቻ የሚለፈልፍ ነገር መሆን የለበት መስለ እዚህ ጋር ግን አንድ ነገር ልበል ክራር የክራር ቅኝት ይገርም ለዚህም ነው መጀመሪያ የክራሩን ቅኝት ስሰማ መንገድ ላይ ያየው ቀን በጣም ገርሞኝ ነው የምንጭ ሪስፔክት ሪስፔክት የኔ ፍቅር አሻም ቴሌቪዥን በጋራ በመሆን ነው ምርቶንና ድርጅቶን በመሶብ የሙዚቃ ብድርና በአሻም የቴሌቪዥን ሚዲያ በኔም ራዲዮ ጣቢያ በጋራ ብትሆኑ ተጠያቂነትና ተደራሽነት ያለው ማስታወቂያ እንደምታሰሩ እርግጠኛ ነኝ ማየት ማመን ነው ይህን ፕሮግራም ማያውቀው የለም መላ አዲስ አበባ ሰዎች ታቁኛላችሁ እርግጠኛ ነኝ ዋጋ ከፍያለሁ ይመች አሁን የኛ ማስታወቂያ ነው የተሰራው thank you በጣም ይመች አይ በጣም ግን የኔ ፍቅር ስትል እኔ እየሳቅሁ ነበርና ይሄን ሰምቶ መቼም ጆሮ የሰውን ፊድባክ ለማቀው ነው ጆሮ ማይሰጥ ሰው የለም ቆይ እሺ ይቅርታ ቀድም የነገርከኝ ገጠመኝ ይችላል ትንሽ ሲንሰጠኝ እና ለስፖንሰሮች ይተንሽ እሺ ንገረና አጽፋፈኔ እንዲህ ነው መሰለ በቃ
ግጥም ስለረሳ አይ ዶንት ኬር አባውት ሜሎዲ ላይ አልፎርሽም ቅኝትም አልፎርሽም ሪትም አልፎርሽም ሜሎዲ ቅኝትና ሪትም ደሜ ነው የሰጠው እንትን ሴንሴ ነው የሰጠው ዛ ግጥም ቶ ይገረባል ወይ ሞዲፋይ ታረጋለ ግጥሞችን የሆነ የሆነ ግጥም ይታቋል አንዱ ግጥም አንዱ ይታቋል ምንም ችግር የለው ቅኝት ግን ሩል ነው ቅኝት ግን እናታዲያ ይረብሻል ጆን እንዲ አንደኛ ነኝ አትጠገብ ተብዬ ነው የተፈጠርኩት ረስቼው ነው አትጠገብ አ ተብዬ ነው የተፈጠርኩት እዚህ ከተማ ከጎረበጠህ ማያገባኝ እና ምንድነው በቃ ይሄ ተነስጬ ራሴ እንደ የሙዚቃውን እንትን ስፒሪት የሚያመጣልኝ በጠዋት አንደኛ ሙዚቃ ዘፈን አይባልም አርቲስት አይቀጠርም አሁን ከዚህ በፊት የነበሩት ኢንተርቪውዎቼ ብዙም ያልተደሰትኩባቸው በጠዋት ይቀጥሩኛል የስሜቴን ፕሬሸር ምናምን አይጠብቁም ገብቷል ዝም ብሎ ዘፈን አሁን ያለ መሳሪያ ዘፈን የሚሉኝ ሰዎች እኔ ብከፍላቸው ይሻላል ሁሌ እንደ ዘፈናላ ሁሌ የሚለው ቃል አንደኛ አሁን ከሸክሙም ጡረታ እየወጣሁ ነው አሁን ወበሬጅም ስለሆንኩኝ ያው ልጅ ነኝ በእርግጥ ልጅ መሆኔ እናውቃለሁ ለህዝቡ ስል ማለት ነው እና ያው ሸክሙ ትንሽ ቴክስት ሜሴጅ አለው ስተሸከመው ግን ለምን አሁን ለምሳሌ ወደፊት ዙረቱን አቁመህ አንዲት ቦታ ላይ ብቻ ልትጫወት እሱን እኔ አንደኛ wherever እንትን ነው በዚህ አጋጣሚ አንድ ቦታ ላይ የሚባለው ነገር እኔ ራሱ ስልቹ ነኝ የተለመደ ነገር የተለመደ ሪፒቴሽን ያለው ነገር ቫራይቲ ለምጫለው በቃ የሰው መልክ ለውጥ የሰፈር ለውጥ የሙዚቃ ለውጥ ያሳስበኝም እንደው የአካባቢ ለውጥ የሰፈር ለውጥ ያለ የዘፈን ለውጥ ምን ያሳስበኛል ዴይተር ነው የሚመርጣለ ዴይተር ነው ባይስማማኝ እንደጅ ጣናለታለሁ ገብቷል እንደዚህ እንደዚህ እና በዙረት ነው ሰርፕራይዝ መሆነው ለዛ ነው ሮክሾ ነው ዲጆአለ ባይሆን ጋርዶች እየቀጠርኩ እና የጋርዱ ጉዳይ ባለፈውም ያወራን ነበር መልካም ብዙ ጊዜ ያው ጋርድ ሲባል አህ ለምን ጋርድ የምትቀጥረው ጋርድ ነው የምቀጥረው እስካሁን እስከ 8 ገደማ ቀጠራለሁ ስራውን ከጀመርኩት ይሄን ሲስተም ለሙዚቃ ቶ ለዚህ ኦፕሬሽን ግን 10 አመት ነው ገደማ ይሆናል ይሄን ሲስተም ከጀመርኩት ጋርድ ስቀጥር ምንድነው እነሱም ተቀጥረው ሳይሆን አንድ ሲያደንቁኝ ሲከተሉኝ ነው ሲያደንቁኝ ሲከተሉኝ ተባከ ጾም አዛድር ማብረኝ ብትሉ ልጄ መሳበራለሁ መጀመሪያ ሲጀምረው እሺ እንዴ ካበላኝማ ለምን ምናን በሚል ይገብቷል ከዛ መሳበራለሁ ከዛ ትራንስፖርት ሰጣለሁ ለምን አብሮ ከኋለ አንዳንዴ ተስፋ የቆረጡ ሰዎች ምንም ያዘፍን ነገር አለ ሁሉን አያስደስትም አንድ ሲስተም ማንም ሁሉን አያስደስትም ባልኩ አንዳንዴ ትን ያሉ ሰዎች ከራሳቸው ጋር ሰላም የሌላቸው ሰዎች ያንተ መስፈን ያስነቀላቸዋል እና ያን ጊዜ ሮጣለሁ አንድ ስፒከር ተሸክም ወይ ሳምበዲ ይገላግላል ግን ጋርድ ሲኖር ግን ዲፌንስም ያደርጋል በተለይ ህጻናቶች አስፋልት ሲሻገሩ ሙዚቃ አዳምጣለሁ ብለው መኪና አደጋ እንዳይደርስባቸው እነሱን ኬር ለማድረግ ነው ሰው ሲሰበሰብ ማለት ሲሰበሰብ አይ መኪና አደጋ ሰው እንዳይገጭ ነው ያው መኪና እንዳይፈልግ በጣም አሪፍ አሁን የምትሰራቸው የመንገድ ሾው ጋር ብቻ ሳይሆን አንዳንድ መጠጥ ቤቶች ኦኬዥናል አንዳንድ ሱቆች ምናምን ይልክ ትሰራለህ ብዙ አድናቂዎች እንዳሉ አውቃለሁ ይጠሩና ናስፈል ይሉሃል በፊት ችርቻሮ ነበር ሮሾው ስሰራ ይሰራ ማለት እንድለው ችርቻሮ ችርቻሮ ማለት በቃ ወዲወሉ የምትለው ነገር ነው አላለ እንደ ብለ ስፖንሰር አሉ ቋሚዎች ግን እንትን ሲስተሙን የሚወዱት ሰዎች አጋጥመው የሚወዱት ሰዎች ያረ እንደው ይመጭ ይያሉ በመቶ ችርቻሮ ሻበ 100 ሺህ ፈነክቷል 50 ሺህ ፈነክቷል የተገኘው ሺህ ተቀበለ 100 ሺህ አይ እንዴ ዝም ብለው ጭምድ ዳሩ ያ ፈነክቷል 100 ሺህ ያው እንግዲህ ብር እንዳይወርደው ሺ ትለዋል አይደል? አይ እንደዛ ብር አይነቅም ይድርጭት ሲመሰረት ማለት ነው። አመሰራረ እሱ ግልጽ እንዲሆን ነው። ያብታመስ ለምንኛ በቃ አይማ ቢሊየነር እንዳይሉ ብዬ ነው ሰዎች። አይገራ ያመናችሁትን እኮ ነው ተወርሳላችሁ የሚለውና እኔ እንደ ፊውቸር ቴንስም ነው። ስለዚህ የዞርክ ለቃቀማለ ቸርቻሩ ዘፍነላቸው እንዳ ያዝማሪ ሙድ ልንለው እንችላለን። እዛ ሰጥቶ እዛ መጥቶ ሲሆን ማሪ ተቀበል አይመቸኝም ተቀበል በጣም እንትን አለው ደስ ፓትም አለው አንዱ በአንዱ ጓደኛው ላይ ሙድ ቢዝበት ሳታው ማለት ነው ገብቷል እኔማ እንትና እንዲህ ብለው ጓደኛው ይተረዋል አንተ ሳታቅ ዘፈንክ መስሎ ከባጫማ ጠፊና እንደዚህ ሙከራ የመግደል ሙከራ ሁሉ ተደረገብኝ
ተቀበልተ ብለ ምን የኳስ ማለት የኖርበት እኮ አልቀበልም እላለሁ። ሱማ ሞሮፍ አይመቸኝም፣ እኔ መቀበል አይመቸኝም። በራሴ ሲስተም ነው ሙዚቃን እንደ አርቲስቶችን በዚህ አጋጣሚ በሙዚቀኞች ሙዚቃ ነው የምኖረው። የራሴን አልፈጠርኩም እውነት ለመናገር የሌለኝም። በልቤም ይግሏላ ዜማና ግጥሞች አሉ። ዜር ዜ ታይም ብዬ ነው የተውኳቸው እነሱ። ከዛ በተረፈ ግን በሙዚቀኞችን መቀሸብ ነው ኤዲት ማድረግ ነው ምንድን ነው የሚባለው አላ ሪሚክስ የሚባል ወርዶች አሉ አሁን በስቱዲዮ ላንጉጅ። እና እኔ ምንድነው ወደ ኮሜዲያንስ ካራክተር ነው መወስዳቸው። ሙዚቃውን ዜማውን ወስዳለሁ፣ ግጥሙ ቢረሳኝ አፋግራለሁ። እዛ በኋላ ፐብሊክ ደግሞ በቃ በጣም ሰርፕራይዝ ሆንበታል። ያንግ ጄኔሬሽን በተለይ የኔ ነገር ወደ እድሜ ጣና ያለው ሰዎችም ይወዱታል። ኦዲስ ናቸው። አዎ በቃ ይሄ ከገጠመኝ ብላሳጥርልና አዲስ አበባ ስሰራ ትልቅ ናቸው በርኒ በናለሽ አባ የሚባል እድሜ ኦፕሬሽን እና ዩታሰላለፈን ለጓደኛቸው ጓደኛቸው አየዋል ጓደኛቸው ማለት ነው። እድሜ አዛውንት ናቸው። እድሜ ከሰጠን ብዙ እና ያለን ይሄው የኔን አሰላለፍ ማለት እሱ ነው። የተለመደ አይደለም በቃ እድሜ ስለሰጠና አየን እዚህ ልጅ አመጣጥ ምን አይነት ነገር ነው ይሄው እድሜ ሰጥቶን አየን ይሄ ልጅ ያንን ፊድባክ ስትሰማ እንዴት ተፋጣዋለህ። ግጥም አይጨርስም ብሎ የሚሰናከለውን ሰማለህ እንዴ? አትሰማው ካላበዛው ቢሉ ቅርታ ወደ ሳር ቤት ገበይ ብስራተ ገበይ ላላለ ሶስት ተማዞሪያ ጋር እዛ ጭዌ ጨዋታ ጀምሬ አንድ ሰውዬ በጣም ገርሞት ጀማው በሙሉ በሳቅ እየፈራረሰ ሲያይ እሱ አልሳቀም። በግርምታ ውስጥ ሆነ። እኔ ማሳቃቀም ምን ያህል ኢንፍሉዌንስ እንዳለው ተገርሞ ከሳቂዎች ሁሉ ተለይቶ ተከብሎ ነው ያየኝ። ረዝም ብለህ ከምትሄድ እንዲህ የሆነ በለ ጨዋታ ስጀምር የሳቅ መፈራረስ ጀመረ። ሶሪ ሰውዬው ምን አለ ቲቸር ነው ላንጉጅ ቲቸር ትልቅ እንትን ኤሌመንተሪ ስኩል አለ እዛ ብስራት ደረ ምን ነው አለ ይውላል ሰው በህይወቴ እንደዚህ ከልቡ ሲስቅ አንድ አላየሁም አለ። ትምሮ ያንተም አቅም እጅግ ሰርፕራይዝ ሆኖብኛል። ካይን ያውጣ ምን ማለት እጭን ተክሳር ካይን አውጣ ሌላ ምንም ማለት ካይን አውጣ። አ በጣም ጥሩ ነገር ነው መሰለ። አሁን መንገድ ላይ ብዙ ያው እንደምታቀው በተለይ የኛ ሀገር እንዲያው መገናኛም ስቴዲየም በየቦታው ስቴድ ሰው ብዙ አይነት ሐሳብ ይዞ ነው የሚንቀሳቀሰው። ደክሞትም ይሄዳል ብዙ ነው ተበሳጭቶ ተደስቶ ብቻ ግን የሆነች ክስበታዊ ታይ ለካንተን በሚያገኙበት ሰዓት የሆነ ታዝናናቸዋል ሐሳባቸውን ተለውጥላቸዋል። እንዴ እናንተ ኖራል እንደልከው በዚህ ኑሮ እንደዚህ ዘፍን ብላል የሚልም ይኖር ይችላል። yes you got it ግን መምጣት ጥሩ ነው። እኔ ወስ ወልጆ ነው ሰው ከጭንቀት ቢለጥ አምስት ቆይ ምናከነት ነው አጀንዳው አጀንዳው ስለኑሮ ድነት ነው የበዛው። አንተ ጋር ግን እንዴ ነው ኑሮ ድነት በዚህ ስፖንሰሮቼ ላይ ነው ያው ዞሮ ዞሮ ዲፔንደንስ ማረከው ሆነስት ካስተመሮች አሉኝ። በዚህ 10 አመት የዚህ የፈጠራ ስራ አሰላለፍ ውስጥ ብዙ አሉ። ስማቸው መጥራት አሁን ሰዓት ውስጥ ላልደረሰ ነው። አዲስ አበባ ለኔ ቆርኪ ሆናለች ጠባኛለች። አንድ ሰፈር እኔ ኮንሰርቴን ሳዘጋጅ በሁለት አመት አንድ ያልደርሰው ጀሞ ሰርቻለሁ፣ ገርጂ ሰርቻለሁ። በሶስት አመት አንድ ያልደርሰው ገርጂ አዲስ አበባ አለ። አዲስ አበባ ግን ለኔ በጣም ቆርኪ ትንሽ መንደር ናት ተሰራ ማለት ነው። ለምን ፈላስፎ ይታወል ማን ያለ አምባቢዎች ናቸው። አንድ ሳሪፍ ያለ ጓደኛዬ ነው አምባቢ ነው። እኔ የፍላሽፓው ሪታልን ባጭሩ በቃ ሰው ፍለጋ አለ አንተም ሙዚቃ ዲዮጋን ባይናቸው ማሾ ይዞላቸው መጣ አንድ ደግሞ በጆሮአቸው መልክታቸው ግን ሰው ፍለጋ ነው ሁለታቸው። እኔ አሁን እኔ ዲስቲኒ አይደለም ክራዲቱ መዞር እኔ ጎል አይደለም ህልሜም አይደለም ምን ነው ይሞታል ወይ ነው ይሞታል ወይ ልሙት እንዴ ሙያ ይያለኝ እዚህ ሙያ ይያለኝ እናታለ እንዴ ማያያለኝ ብዬ የራሴን እንትን ሬጅስትሮ ማደርገው ነገር አለ ዩራኒየም ምናምን ምናምን ኤሌመንታል ነው ምን ታብሌቶች አሉ ተጠቀማቸው ከውጭ ሀገር ነው። መጥፎ ገጠመኝ የምትለው መጥፎ ገጠመኝ በጎ ገጠመኝ ብዛቱ አንፃር አይበዛም። መጥፎ ገጠመኝ የተወሰነ 3 4 ምናምን ምት ነው ዘረፋ አይደለም በጊዜ ነው የምገባው ዘረፋ አይደለም ምት ማለት ይሄ አክራሪ ሃይማኖት አክራሪ ፖለቲካ
أكراري بير الناس وسيا جيني وكتشان كار إذا ما يعني قلت ما بلاش هلو ويش من ده بكا قام قال ما شاله الناس عم بيعرفوا إنهم فلقوا بكا بس أقول علي بيران وكرا له أشعل وكرا له ولا له تبرني عم تقولون كيرو سالم ما يجي وناي كيرو سالم ما يجي تزرار النامنا الناس أقول تبرني يعرفوا إنهم فلقوا هذا ميلودي كوفل كنا ما رجعوا تبرني أنا قتومون بساتهم تبرني موكرا له من أتلاقيه تبرني نقول كروم بايشيلو Thank you.
Thank you.